የምትመለከቱት ሰይፉ ኤቢኤስ ነው በያላችሁበት ጥሩ ጊዜ ወደ መጀመሪያ አንግዶች ያልፋለው ኢትዮጵያ ብሔራዊ ቡድን ተጫዋች ነው ግብጽ ላይ ፕሮፌሽናል ሆኖ እየተጫወተም ይገኛል ከአንድ አመት በፊት አግብቷል የልጅ አባት ሆኗል ከባለቤቱ ጋር ጋብዝ አድርጌዋለሁ ማን ነው ማለ ማልጓ ኦ ማልየን ማለ ኦ ሰላምታዬ እንዴት ነው ጥሩ ነው አይደል እጃን ሰጥም ሲተረጎም እንድናው ሰላምታ አቀረብኩኝ ያው ደና ሰላ አው ደና ናችሁ አልኩኝ አው ደነታችሁ ነገራችሁ እኛሮት እንዴት ነሽ ደና ነኝ ሰላም ነሽ ወይ ዋው በጣም ምታምር አታምርም ወይ እስኪ ከልብ ይዋት እኛሮትና ጋቶች ከተገባችሁ አንድ አመት ሆናችሁ አው የአንዲት ሴት ልጅ አንዲት ሴት ልጅ ወለዳችሁ አው ስሟ ማን ተባለ ከነን ከነን በሱ ፍቃድ ማለት ነው አ ደስ ይላል ያሳድግላችሁ አሜን አው ቁመታችሁም እኩል ነው አው ኛሮት እንዴት ነው ማን ነው መጀመሪያ አብራችሁ ትማሩ ነበር አይደል አው ከልጅነት ጀምሮ የልጅነት አሁን ለምሳሌ እናንታውን ዘፈን አለ ያኔ ልጅ ያለን ሆነሽ ጎረቤቴ የሚለው ዘፈን የእናንተን ፍቅር የሚገልጽ ይመስላችኋል? አዎ በተጓደ ጎረቤት ነበርች? አይ እንራራቃለን። ያው ግን ከልጅነት ጀምሮ አብራችሁ ነበርች? አዎ አብራችሁ ተምራችኋል። አዎ ወደ ፍቅር ግንኙነት እንዴት አደገ ይሄ ነገር? ያው እንደኔ ያው ብዙ ጊዜ ስን ያው ሰው ስትቀራረቡ ያው የሆነ ስሜት ይሰማል። ስለዚህ ብዙ ጊዜ ነው ደሞ አንድ አካባቢ ነን አንድ ደሞ እንደ አጋጣሚ አንድ ክፍል ነን ሁሌ ሰልፍ ደሞ ቁመታችሁ እኩል ስለሆነ አንድ ላይ መሰላችሁ ያው ያው ብዙ ጊዜ ያው አንዳንዱ ያረፍዳል ስለዚህ አብራችሁ ያ አብሮ የመማሩ ነገር ነበር ከዛ በኋላ ወደ ፍቅር ግንኙነት ተለወጠ ቁመታችሁ እኩል ነው ስንት ናችሁ 1.90 ኦ በጣም ደስ ይላል ኛሮት ሞዴል የሞና ሐሳብ ይለሽ ምን ነው ምንድነው ማለት አሁን ጋምቤላ ብዙ ጊዜ ስኳስ ይጫወት አንቺ እዛ ነሽ አይደለ አሁን ደግሞ እዚህ መጣችኋል አዎ የቤት መቤት ነሽ ሊባል ይችላል አዎ ታዲያ እቺ መሰለች የጋምቤላ ቆንጆ ሞዴል ብትሆን እኮ እንዴት ምን አሰባችሁ ወይስ አትፈልጊም አይ አልፈልግም እንዴ አይነት ታዋቂ መሆን አትፈልጊ? አዎ። ምን ችግር አለው ልጅ ታስብ ያለሽ? እንዴ ዝም ብሎ መኖር ነው የምትፈልጊ? አዎ። የመጀመሪያ ጥያቄው ማን ያቀርበው የፍቅር ጥያቄው? ጋቶች ነው። ጋቶች ነው? አዎ። እርግጠኛ ነሽ? ጋቶች እውነት ነው? አዎ። ከዛ ተቀባይነት አገኘ? አዎ። አብራችሁ በፍቅር እንግዲህ ከልጅነታችሁ ጀምራችሁ ቆይታችሁ ከአመት በፊት ነው የተጋባችሁት? ሰርጋቹ ጋምቤላ ውስጥ ነበር እስኪ እንደው አልጠራችሁኝም ጋቶች ቃል ገብተልኝ እኮ ቃል ገብቼ ያው በከርቀቱ አንጻር ነው ምክንያቱም ጋምቤላ ያው ይርቃል በትራንስፖርት ነው ደሞ ያው በቤተሰብ እንትን ነው እዚህ ባረክ ደስ ይለኝ ነበር አዲስ አበባ ሁሉም ሰው በቅርበት እንዲመጣ ማለት ግን ያው የቤተሰብ ነገር እዛ እንዲሆን ተደረገ በደንብ ደምቃል አዎ በባላዊ ደምቃል አልጨፈረም? አይችልም። አይችልም። እሱ በቃ መሃል ላይ ኳስ ነው ያለው እንጂ ጭፈራ የለበትም። አንቺስ? ወከርኩኝ ትንሽ። ትንሽ? አዎ። እስኪ የሰርግ ጋምቤላ ዘፈን አለ? ትንሽ አለ። አለ? እስኪ አስተው እንደ በደምጽ እስኪ ምንድን? ግን አልቻለም። እስኪ አልቻለም። አልቻለም። ምን በእንደ በደምጽ እንደ ግጥሙን በይልኝ እስኪ። አምሮ አልሸገኑ አምሮ አልሸገኑ አምሮ አልሸገኑ ይባላል አሁን በአማርኛ እሱ እንደሱ አይነት ስሜት አለው አዎ አለ አዎ ምንድነው ግጥሙ በቃ እስኪ ይውት ያምራል አዎ እቺ ዘፈኑን ተሰጦኝና ወይ ሬዲዮ ላይ አጫውተዋለሁ እሺ እንፈልጋለን አዎ ሚዜዎች እነማን ነበሩ ያው ሚዜቹ ያው ከዚህ አንደኛው ያው ራምኬል ያው እዚሁ ስለሚጫወት ይታወቃል ሌሎቹ ደግሞ ያው ግን ቆመት እኮ ነበራቸው አይ በቆመ ሳይሆን ያው እበልጣቸዋለሁ የሚበልጡኝም አሉ ያው
በእንትን ነው በደረጃ አድርገው እንዴ ይወረደ? አ እኔ አሁን መጥቼ እዚህ ስር ቀበቶ ስር ልጥፍ ምን ይመስለኛል? ለዚህ ነው ሚዚ ያላረከኝ ነበሩ ግን አጠር ያሉ በኔ ሳይዝ አይ መስለኝም። ያው አጭር የሚባለው ያው ይበልጣል። እኔ አጭር የሚባለው ከበለጠኝ እኔ የለውም ማለት ነው። ግን ደስ የሚል ሰርክ ኮሮና ሊገባ አንድ ወር ሲቀረው። አዎ ከዛ በኋላ አሁን ወደዚህ መጣችኋል? አዎ ወደዚህ። ኑሮ እንዴት ነው በአዲስ አበባ? ኛሮት ወደድሽው? አዎ አሪፍ ነው። ጋምቤላ ያለ እዚህ ሌለ ምን አለ እስኪ ንገሪኝ። ዱቢስ ያረክሽው ያጣሽው እዚህ? እዚህ ነገር ጓደኞች አሳ ኮፕ ከሁሉ ነገር። ኦ አሳ እዛ በደንብ አለ? አዎ በደንብ አለ እዛ። እዚህ ደግሞ ጥቅስ ብቻ ነው። አሳ መብላት በብልሃት ይሏል። አሳው የለ አሳው የለ። አይ የጋምቤላ ይለያል አሳው። አረ ተው ይለያል። ወይኔ ቆይ እንደው የምግብ ነገር ካነሳችሁ ባህላዊ የሆነ ጋምቤላን የሚገልጽ ምግብ ምን ምን አለ? በተለይ አንቺ የምትችው ኛሮት። በእኛ ኮፕ ነው። ኮፕ? አዎ ኮፕ። እንዴት ነው የሚሰራው? በቆሎ ዱቄት። በቆሎ ዱቄት ይደረጋል ሲቦካና ከዛ እንዴት ይሆናል? አሃ በዘይት ይጠበሳል? አይ ትንሽ ዘይት ጨምራለና ከዛ ደግሞ ላይ ላይ ታረጋለ። መቼ ነው የምትጋብዙኝ? ያው ብቻ ደውል ሲረበ ደውል ያዝ ያረጋል። በጣም ለምሳሌ አሁን ኢትዮጵያ በጣም ሰፊ ሀገር ነች። አንዱ ባህል ወደ አንዱ ሼር የማድረግ ነገር ላይ ደከም እንላለን። ለዛ ምግባችንን ፕሮሞት ማድረግ አለብን እኮ ማስተዋወቅ አለብን። ያሮት ሬስቶራንት ንክፈት እንዴ? እንዴት ነው? አዎ ሙያ ላይ እንዴት ነች? አንደኛ ነች። አንተስ እንዴት ነህ? ታግዛታለህ? ለሷ ብቻ ነው የታወቀው? አዎ መካከለኛ አይችልም። አዎ እውነት አግዘኝ ወጥ መጥረግ ብቻ ነው ቤት መጥረግ ብቻ ነው ሌላ ምን ነገር ያገዘኝ አይደለም። ጋቶች እኔ ቢው ከሀገር ሰውጣ እችላለሁ። ግብጽ ታዘጋጅ ነበር ምግብ? አዎ ራት ይሰራል። ትሰራ ነበር እዛ ምግብ? አዎ። ከዚህ ምን ይዘህ ሄድክ? ምንም እዛ ባለው እዛ ለምሳሌ ምን አለ ማለት ያው ፓስታ አለ። ያው ፓስታ ፓስታ ሩዝ አለ። ከዚህ በሶ ይዛት ሄድም ነበር። ስኮ ለስፖርተኛ ጥሩ ነው ይባላል አይደል? ይባላል። ለዛ ሀገር ይሆናል። እዛ ባለው ግን አንተ አሁን ምግብ ታዘጋጃለህ? ራ በራስ ይጣፍጠኛል ለሰው ሰ አራተው? አዎ ለራሱ ለራሱ ይጣፍጠዋል እንጂ ላንቺ አልቀምሰም። አትቀምሽም? አዎ ስማ ሰርተ ራስ ነው የምትበላው እንጂ ለሰው አይሆንም ነው የምትለው እኮ ባለቤት። አይ ይሄን ወቀሳ እንዴት አየው? ለሰው አይሆንም ባለሙያ ስለሆነች ምን ለሌሎቹ ግን አንደኛ ነው። አይ ደስ ይላል በጣም። ጋምቤላ አሁን እዚህ እኔ ያላችሁት ግን ጋምቤላ ቤተሰብ አለ መቼም። ኮሮና እንዴት ነው መቼም አይታችኋል ብዙ ሰው እየጎዳ ነው ጋምቤላ ውስጥ አሁን ስለ ኮሮና። ምክንያቱም ከአዲስ አበባ ወጣ ሲባል ኮሮና ያለ አይመስልም የሚባል ነገር ሰማለሁ። ታዝባችኋል እናንተ ወይስ የጋምቤላ ህዝብ ጥንቁቅ ነው? አይ ታዝበናል። ያው ሁሉም ጋር ነው አሁን ከቢያንስ ትንሽ አሁን ከአዲስ አበባ ነው የጀመረው ኮሮና የሚሉት። ስለዚህ ወደዛ አዲስ አበባ እንትን ሲባል ያው እነሱም ትኩረት አይሰጡትም። ምክንያቱም እንጃ እንዴት እንደሆነ ያው የኛ ሀገር ያው በተለይ ጋምቤላ ባይናቸው ሲያዩት ነው እንትኑን የሚሉት። አሁን ዝም ብሎ ጉንፋን ስለሆነ ያው የነበረ ነው የሚሉት። በጉንፋን ሲባል ሳል ሲባል የነበረ ነው የሚሉት። ከዚህ የበለጠ በሽታዎች አሉ ነው የሚሉት። ኤደስ ኦ አንተ ግን እንደው እውቅናን ተጠቅመ እንደው የማስተማር ሙከራ አላረከም? ያው አላገኘሁም፣ እድል አላገኘሁም። ብዙ ጊዜ ያው የዛኔ ሲሄድ ለሁለት ሳምንት ነበር የሄድኩኝ እና ከዛ በኋላ ተመለስኩ ወዲያውም። ግን ያው ዶክተር የሆነ ጓደኛ አለኝ እሱም ሚዜም ነበረ። ያው እሱ ይነግራቸዋል ያው አይሰሙትም። ግን ያው አሁን እንትን ያሉት አክም ቤት ሄዶ ሲመረመሩ ያው እንትኖቹ የምልክቶቹ ከተገኘባቸው ያው ጥሎ ነው የሚሄዱት እነሱ። ኦ ጥንቃቄ የለ። ይሄ በመላ ኢትዮጵያ ችግር ነው መቼም። አንዱ እንደውም የሰማሁት ምንድነው ሁለት የኮሮና ያዘው ሰው አለ ግዲያስ የመጀመሪያ ዙር ጨመ ሁለተኛ ይዞታል። ሁለተኛ ይዞት ደግሞ ለሶስተኛው ማይጠነቀቅም እና ሲያገኙት
ማስኩ እንደዚህ አርጎታል። ምን ቢሉ ጥሩ ነው? በቃ ይሄ ሁለት የኮሮና ስለያዘ አንበል አረጎ አይደል አለች። እና ይሄን ያህል ሰው እንግዲህ አስ ሁለት የከታሸና ከመከረው ለሶስተኛው እንዴት አይጠነቀቅ? እኮ አሱ ለከ ነው ተነቀቂ ይጎላልኛ አጋ። ግን ያው ብዙም እንደ ውጮቹ እንትን ስለላላ ነው መሰለኝ። አዎ ወይ ከመንበለው ምግቦች የተነሳ ሊሆን ይችላል የተቋቋም ነው እንጂ ያው እንግዲህ እሱም ደሞ አግዞ ሊሆን ይችላል አይታወቅም። አዎ እሱ ዋናው ያው አቅማችን አይቶ ነው እንግዲህ እሱ። ኛሮት ኳስቶች አለሽ? አዎ። እንዴ የባልሽ ሙያ ስለሆነ ነው ወይንስ አስገድዶሽ ነው? አይ ከድሮ ጀምሮ ነው። ከድሮ ኳስ? አንቺ ነሽ እንደውም ኳስ ተጫዋች ያረክሽ? ከሀገር ውስጥ የማደጋፊ ነው ነሽ? የቡና ነኝ። አይ ኢትዮጵያ ቡና፣ ኢትዮጵያ ቡና። ከውጭስ? አርሰናል። አሁንም? አዎ። ሙች? አንተስ? እኔ ያው የማንቼ ነው። ማንቼ ነው? ቤት ውስጥ ሁሌ እንጣላ ነበር። ጠባለ? አዎ። አዎ ሁሉ ጊዜ በቃ። አሁን ግን ሁለታችሁም ወተት ነው የምትጠጡት በያስባለሁ። ሁለቱም እየተሸነፈ ነው። ያንሻለም ማለት ነው። ደርሰናል ወለ ዋንጫ ነው የምንፎካከሩ። አይ እነሱ አለመውረድ ነው አሁን። አንዱ እንደው ምን አለ መሰለ፣ አርሰናል ደረጃ ሰንጠረዥ ውስጥ የቱ ጋር እንዳለ ላሳየኝ 10 ሚሊዮን ብር ሰጣሉ አለ። ምክንያቱም ሰንጠረዥ ውስጥ ታው የለም። እንዲህ ምን ትደግፊዋለሽ? አዎ ኮበስ በቃ በቃ እንደ እምነት ነው ማለት ወደሽዋል፣ ደምሽ ውስጥ ገብቷል። አዎ እንዳንቺ ባረገኝ። ምክንያቱም እኔ ደስታ ከሌለ የለውም። ግን አግባብ ነው እንደዛ? ይው ራይ ይቻሉት እንግዲህ። አሁን አንተ ግብጽ ነበር የምትጫወተው፣ አሁን ነጻ ትመስለኛል። አዎ ነጻ ነኝ። አዎ ይሄን የመሰለ ማለት ጥሩ እንትን ላይ ትመስለኛለህ፣ ጥሩ አቋም ላይ ያለህ ይመስለኛል። እና ያለ ክለብ መቀመጥ ልክ ነው? ያው ልክ አይደለም፣ ግን ያው የኮሮና መጥቶ ሁሉ ነገር አበላሽቷል። አሁን የግብጽ ሊግ ራሱ ያው በቅርብ ነው እንኳን ያለቀው። አሁን የተጀመረው ቢያንስ ሁለት ጨዋታ ነው የተጫወቱት። ግን ያው በክለቡ የነበርኩበት ክለብ ወደ ሁለተኛ ዲቪዥን ስለወረደ እዛ ለመጫወት ደግሞ አልፈለኩም። ያው ቢያንስ በአንድ አመት ውል ነበረኝ። በዛ የተነሳ ያው በነጻ እንዲለቁኝ ነበር ያው እምቢ አሉ። ብዙ ረጅም ጊዜ ወሰደ ስንከራከር። ያው መጨረሻ ላይ ያው እኛ ጋር ትመጣለች ግዴታ ያው ውል ስላለ ትመጣለች አሉ። ችግር የለም እመጣለሁ አልኳቸው። ያው እዛ ዋናው ላይ ያሉ የሚከፍሉት ገንዘብ ቢያንሰታቸው ነው አይከፍሉም። አዎ በዛ የተነሳ ያው መጨረሻ ላይ ማማራይ ሲያጡ የግዴታ ልመጣ ስል እንተናለው አይ በስምምነትና ፍረስ ምናምን አሉ። እኔም ደግሞ እሺ አልኳቸው። አሁን ነጻ ነኝ። አሁን ነጻ ነኝ። አዎ እኛሮት የት የሀገር ውስጥ ክለብ ውስጥ እንድጫወትልሽ ተፈልጊያለሽ? የፈለገ እሱ የሱ ምርጫ ነው። አዎ የት መጫወት ፈልጋለሁ? ያው ቢያንስ ጥሩ ስኳድ ያላቸው ላይ ብገባ ያው የተሻለ ነገር እንድንሰራ ወይ ለራሴም ወይ ለቲሙ የተሻለ ደረጃ ለማድረስ ቢያንስ የተሻለ ልጆች ያሉበት አሪፍ ቲም አሪፍ ስኳድ ያለው ብገባ ደስ ይለኛል። አዎ በቅርቡ የነ ያየው ነበር የኢትዮጵያ ብሔራዊ ቡድን ላይ የለህበት የኔ ጥያቄ መጀመሪያ ካንተ የተሻለ አንተ ቦታ ላይ ሰው አለ ወይ? ሁለተኛ አንተ አለመጫወት እንዳትመረጥ አርጓለ? ብዙ ጊዜ ለብሔራዊ ቡድን ለመጫወት ክለብ ውስጥ የምታሳየው እንቅስቃሴ ወሳኝ ነው ተብሎ ይታሰባል። ምንድነው ምክንያቱ? ያው ምክንያቱም በእርግጠኛ እንት ባላቅም ያው እንዳሰልጣኙ ነው። ምክንያቱም አሰልጣኝ ያው የራሱ ልጆች ለእኔ አጫወት ይሆናሉ ብሎ የመረጣቸው ነገር አለ። ግን ያው አሁን በኮሮና ጊዜ ለረጅም ጊዜ የኢትዮጵያ ተቋርጦ ነበር። እኛ ቢያንስ እንኳን ከሀገር ውስጥ ተጫዋቾች በተሻለ እዛ እንጮት ነበር። ቢያንስ አቋም ላይ ያው ማች ፊትነስ የሚባለው ነገር ላይ ከሀገር ውስጥ ካሉት ትንሽ የተሻለን ነን ብዬ አስባለሁ። ግን ያው አሰልጣኙ አዲስም ስለነበረ
ያው የሱን የሚመቹትን ወይ ለነዚህ ለዚህ ጨዋታ ይሆኑኛል የሚለውን ተጫዋቾችን መርጧል። ስለዚህ ያው ለተቃውሞ አይችልም፣ ምክንያቱም እግርኳስ ነው። ሌላ አሁን ዛሬ ባትመረጥ ነገ ልትጠራ ትችላለህ። ያው ብቻ ራስን ማዘጋጀት ነው፣ አቋምን ማስተካከል ነው። ብቻ ተሸንፍ ነው ታሸንፋ፣ ምክንያቱም ሁላችንም እንፈልገው ጥሩ ደረጃ እንድንደርስ። አሁን ግብጽ ስትጫወት ኢትዮጵያን ወከለ ነው፣ ኢትዮጵያዊ ተብለ ነው። ለእንዴት ነው ያላቸው አቀባበል ለኢትዮጵያን ተጫዋቾች? ያው የኢትዮጵያን ተጫዋቾች የነበርኩበት ቲም ያው ቢያንስ ሁለት ቲም ተጫውቻለሁ ዛ በሁለት አመት ውስጥ አሪፍ ነበር። ያው ተጫዋቾቹ ሁሌም ጥሩ ናቸው። ለተጫዋች ደስ ይላል። ያው ሀገርን ያው ቢያንስ አንዳንዴ ስለ አባይም ይቀልዳሉ። ምን ይላሉ? ያው ውሃ ልዘጉብን ነው ምናምን ይላሉ። ያው አረ ግድ የለም ምናምን ይበቃል ትላለህ አንተ? አዎ ይበቃል። ያው እኛም ትንሽ እንጠቀም እናንተ ይተርፋቸዋል ምናምን አለ። ግን የፍቅር ነገር ነው ወይስ? አይ የፍቅር ነገር ነው። ግን ያው አንዳንዱ የምር ይናደዳሉ ሁሉም። የሆነ ሰሞኑ ራሱ ስለ አባይ ነበር የሚያወሩት ሁሉም። በቃ እዛ ሚዲያቸው ላይ ይሰማሉ መሰለኝ። እዛ እንዴት ውሃ ትዘጋላችሁ ምናምን፣ ያው ለእኛም ጥቅም ነው ምናምን እላቸዋል። ማለት ያው አንዳንዴ አምባሳደር ነህ ብዬ አስባለሁ። በምትሄድበት ቦታ ሰዎች ጥያቄ ሲያነሱ የማረጋጋት ስራ መስራቱ ጥሩ ነው። ስለ ኢትዮጵያዊነት የሆነ ነገር በሉኝ እስኪ። እኛ ሮቴ ኢትዮጵያዊነት እንዴት ትገልጸዋለች? ብዙ ነገር ነው። እስኪ ምክንያቱም ኢትዮጵያ ማለት በጣም ሰፊ ሀገር ነች። ጋምቤላ ውስጥ ያለው ስሜት የሰው ባለቤትሽ ደግሞ የኢትዮጵያ ብሔራዊ ቡድን ተጫዋች ነው። እንዲህ አይነት ነገሮችን ስታይ እንደ ስለ ኢትዮጵያዊነት የሆነ ነገር የምትይኝ ካለ ብዬ ነው። አይ በቃ ወስ ይግለጽ ሁሉንም ነገር ስሜቴን ስለሚያውቅ እሱ ይናገር። እስኪ በጋቶች በኩል ይገለጽ። ያው ኢትዮጵያዊነት ያው በጣም ትልቅ ነገር ነው፣ ምክንያቱም ያው ኢትዮጵያ የሚለውን ሀገር ነው የምንወክለው። በተለይ አሁን ከሀገር ወጥተህ ስትጮት በጣም ኩራት ይሰማል፣ ምክንያቱም ሀገርን ነው የምትወክለው፣ ህዝብን ነው የምትወክለው። ስለዚህ ህዝብን የሚያሰድብ ነገር ማድረግ አይጠበቅብህም። ስለዚህ ህዝብን የሚያስከብር ነገር ነው መስራት ያለብህ። እንደዛም ነው የምናደርገው። እዛ ከየት ነው ሲሉ ያው ከኢትዮጵያ ነው። ስለዚህ ኢትዮጵያዊ ነው የሚሉኝ በኮሚታተሩም በግብጾቹም ያው ከኢትዮጵያ ነው እንደዚህ እንደዚህ ነው የሚሉት። እና የዛን የኢትዮጵያ የሚባል ስም ሲጠራ ሁሉም ያውቀዋል፣ ሁሉም ተጫዋቾችን። እና ደስ ይላል በጣም ወክለ ስትወጣ ሀገርን በጣም ነው ኩራት የሚሰማ። አማርኛሽ ጥሩ ነው። እዛ ጋምቤላ ውስጥ በደንብ ይወራል? ታወራላችሁ? መግባባት ይቻላል? ሳይ በቃ በደንብ ጥሩ አማርኛ ነው እያወራች ያለችው። እና አንተም ጥሩ ነው አማርኛ? ምንም አይለው። ያው እዛ ይወራል፣ ምክንያቱም ያው የስራ ቋንቋ ስለሆነ ሁሉም ኢትዮጵያዊ የሚግባበብበት ስለሆነ ሁሉም ያወራሉ። በደንብ ያወራሉ እዛ። በደንብ ያወራሉ እዛው። ጋምቤላም ብትሄድ ያው በአማርኛ ነው የምታወራው። አልፎ አልፎ ያው የሀገረኛ ስትሰበሰብ ሰፈር ውስጥ ያ ቋንቋ ነው የምናወራ። ጋቶች ቤት ውስጥ ምን አይነት ሰው ነው? ጨዋ ሰው ነው፣ ተጫዋች ነው። በቃ ጥሩ ሰው ነው። በእኔ ጥሩ ነው። ውጭ ያለው ሰው ጋቶች አይቀየርም? ቤት ውስጥ አይቀየሩ። ብዙ ጊዜ እንደው የሚያጋጫችሁ ነገር ምንድን ነው? ብዙ ነገር በቃ የሴትና የወንድ ነገር ታውቃለህ። እንዴት ትፈቱታላችሁ? በቀላል በቀልድ በቀልድ። አንቺ ትቀልጃለሽ? አዎ እሱን ቀልድ። ከዛ በኋላ በቃ ወደ ኖርማል ወደ ኖርማል። ያው ብዙ ጊዜ አሁን ትሬሊንግ ልምምድ አለ፣ ከሀገር መውጣት አለ። በዛ ሰዓት ላይ ብቸኝነቱ እንዴት ነው የምትቋቋሚው? ችግር የለም ትችያለሽ። ለፍቅር ስል እኔማ ተምጃለሁ፣ ችግር የለም ስለለመ። ስለዚህ አሁን አዲስ ክለብ ካገኘ የመጫወት ሀሳብ አለ? አዎ አለኝ። ቢያንስ በዚህ አመት አችን አመት ሀገር ውስጥ ብጮት ደስ ይለኛል። ከቤተሰቦቼ ጋር እንኳን ችን ነገር ባሳልፍ ደስ ይለኛል። ግን ያው ካልሆነ ያው መውጣቱ ይሻላል። አሁን ለምሳሌ ፖለቲከኛ ሲያረጅ አጀንዳ ይሰቅላል ይባላል። እግር ኳስ ተጫዋች ሲያረጅ ጫማውን ሰቀለ ይባላል። ጋቶች መቼም ሁሌም እየተጫወትክ አትኖርም።
ልክ የጨዋታ ወይም ደግሞ ልክ ጨዋታ ስታቆም ምን የመሆን አሳባል? ያው እንደኔ ያው ወደ ንግዱ ነው መንገቡ። አብራችሁ ነው? ያ ነጋ ጥሩ ነጋዴ የሚወጣችሁ ይመስልሻል? አህ ይመስለኛል። ሀሳባል? አይ ለግዘ የለም። ግን ነጋዴ መጥቶኑ? አዎ ንግዱ ላይ። ስለዚህ ወደ ንግዱ የመግባት ሀሳባል? አዎ ሱሳይሻል አይቀር። አሁን እኮ ዴስ ቲቪ መጥቶ ኢትዮጵያን ኳስ ተጫዋቾች ተንታኝ ይሆኑ ነው። ጋቶች እንደዛ ይመሆን ሀሳብ የለም። የውጮቹን ሳይን ይመጣም ነው ምቀነው። እንደዛ ይሁን ሀሳብ አለ። አሁን ለምሳሌ በደንብ ቁጭ ብሎ ጨዋታ አይቶ ሀሳብ መስጠት ምናም ሊሆን ይችላል። እንደዛ እሱም ራሱ እኮ ጥሩ ገቢ ያስገባል። አዎ እሱ አሪፍ ነው። በመክንያቱም ያው ያለፍክበት ወይ ያለበት ሞያ ነው የምትገልጸው እና ደስ ይላል። አሁን በተለይ አሁን ዱሮ የተጫውቶ ያለፉትን እነሱ ናቸው መተንተን ያለባቸው። ስለ ኳስ ውጭ እንደምናየው እዚህም መምጣት አለበት። ምክንያቱም ተጫውቶ ያለፉት ብዙ ተጫዋች ስመጥሮችም አሉ። ስለዚህ እነሱ ናቸው መቶ ኳሶቹን። አሁን እኔ ዲኤስቲቪ መምጣቱ በጣም ጥሩ አጋጣሚ ነው ለእግር ኳስ ተጫዋቾች ለነበረ ላውንም ለአልፎ ለሄሉትም ማለት ነው። እና እነሱ ናቸው በቃ አሁን እግር ኳስ የተጫወተ ነው መተንተን ያለበት ስለ ኳስ። ስለዚህ ስም ጎል ለጎን ይታሰብበታል ስም ለወደፊቱ። እንደዚህ በያሰብኩ ነበር የታገብኛለሽ ወይ ምናምን ፋሽን ነው አሁንም ድረስ የጋብቻ ጥያቄ ያቀርብኩበት ለየት ያለ መንገድ አለ ወይንስ ዝም ብለን የነገርካት? ያው መጀመሪያ ተውክ ስጀምር ያው በቁም ነገር ነው የምትሄደው። እሺ ስለዚህ በቁም ነገር ከተስማማችሁ በኋላ ያው ጸባያችሁን የተዋወቃችሁ እርስ በርስ ስለዚህ ያው ለመጋባትም ወይም ያልተመቸ ነገር ካለ በዛውም ይቋጫል። ግን ያው ስለ ጸባዩም ስለወደድኩ ስለተዋደድን እንዴት ጠየቃታው? ተንበርክከ ድንገት ሳታስበው ነው ወይንስ በምን አይነት መንገድ ነው ታገቢኛለሽ ወይ እንዴት አልካት? ሚያስም ጋምቤላ ነበረች ለጊዜው። እኔም አዲስ አበባ ያው ስንጀምር ያው በስልክ ነበር። እሺ አው ካርድ አለቀ ካርድ እያወራችሁ? እሺ ረጅም ጊዜ ነበር የምናወር ቢያንስ ከአንድ ሰዓት ምናምን በላይ። እሺ ከዛ የጋብቻውን ጥያቄ እንዴት አቀረበላት? ያው መጣች እዚህ ተገናኘን። ስለዚህ ያው ብንጋባ ምን ይመስልሻል አልካት? ድንገት ነው ያልከው ወይስ አስበህበት? አስቤበት። በሷም ታስታውሻለሽ ያንን ቀን? እንዴት ነበረ ግን? ጥሩ ነው አቀራረቡ ጥያቄው? አዎ አሪፍ ነበር። አላመንኩም። አሪፍ ነበር ግን አላመንኩም። አላመንሽም? አዎ። ከምር ነው አልሽው? አዎ። ኦ አልመሰል ማለት እንዲህ ፈጥናል ብለሽ አላሰብሽም? ከዛ ጥያቄውን እስኪ ያልከውን ነገር እስኪ ልስማው። ለምሳሌ አስታውስና በአገር በጋምቤላ ቋንቋ የተመላለሳችሁትን ነገር በልልኝ እስኪ። ጎሮ ቢኩን ተላሪያ ካላሪያ። እሺ ማለት ተላሪያ እንግዲህ ያለም ያርገው ሰርጋችሁን። ምክንያቱም አንድ አመት ሙሉ በኮሮና ምክንያት አልተያየንም። ስለዚህ በእርግጠኝነት ያው እንደ መልስ ቆጠሩት የዛሬውን ቃለ መልልስ። ስለያዩዋችሁ በጣም ደስ ብሎኛል። እኛም ደስ ብሎናል። በአዲስ ክለብ አገር ላይ እንደምትነግስ ተስፋ አለኝ። መልካም ምኞት ካላችሁ ዱላ አመቻችላችሁ። እኛ ሮቴ ለቤተሰብ ጋምቤላም ስለሚያዩ ይሄንን ሾ የሆነ ነገር ቢያቸው ናጋ ያሎንጊ ወይዳ ናጋ የኒሻን ተሎይዳ ሎንከያ። አዎ ጋቶችም ያው ጀሬለ ቻላ ሮኛ ሮምባን ተሎይ ዳከየ ነው የንዶን ነየ ጎነ የዶን ደ የንቾ ጓድ ጓዲት የን ስፔሻል የነ ይደንጋር ከኩረ ኒን እንቲያን ወሮደ የሮከ ቡም ደ የለ ደጓ አወ ወንያም ቺሎይ ደ ተ አንታ የማል። ኦ ያው እንግዲህ ጋምቤላ ለሉ ሰላምታን ያስተላልፋችሁ እንግዶች ስለሆናችሁ ከልብ ነው ማመሰግነው። እኛም እናመሰግናለን። ያው ልጃችንን ከነንን ያሳድግልን ብለናል። አሜን። በሚቀጥለው ስንገናኝ የኢትዮጵያ ኮከብ ተጫዋችና ይዘን እንደሚሆን ተስፋ አለኝ። መልካም ምሽት ብያለሁ ለታችሁ። አሜን ለአንተ።